ልብ በሉ አወል ማ خلق الله القلم መጀመሪያ የፈጠረው ብዕርን ነው መጀመሪያ የሰው ልጆች የፈጠረው አደምን ነው እሱንም ሲያሚዎችን አስተማረ መጀመሪያ የወረደው ቁርአን አንብብ اقرا አንብብ ነው መጀመሪያ ሙስሊሞቹ ያደረጉት ጦርነት غزوه بدر بدر الكبرى نبي صلى الله عليه وسلم የኃይል አቅማቸው ብዙም ያልጎለበተበት ወቅት ነበር ረሰላ الله عليه وسلم አንድ ወይም ሁለት ፈረስ ይዘው ነበር የዘመቱት ሁለት ፈረስ ወይም አንድ 315 ተዋጊዎች ሰሃቦችን ይዘው ወደ 70 የሚሆኑ ግመሎችን እነዚህን 70ዎቹን ግመል ሁለት ወይም ሶስት ሰው እየተቀያየረ እነሱን እየጋለበ ነበር ወደ በድር የጦራው ድማ የዘመቱት ኢኮኖሚካሊ ደካማ ነበሩ hatta nabi sallallahu alaihi wasallam rasul እንኳን በፈረስ ያን ያልሄዱ በግመል ነበር የተጓዙት እርሳቸውን ብቻ አይደለም ንጻ ገመል የተሰጣቸው ከሶስት ሰው ጋር እንዲጋሩ ተደርጓል علي ያብሯቸው አሉ مرثد ابي مرثد الغنوي አብሯቸው አለ ኢኮኖሚካሊ ደካማ ነበሩ ቁረይሾች ደግሞ በአንጻሩ ወደ 600 የሚሆን የጦር ልብስ ቁጥሩም ማይታወቅ ግመል ወደ 100 ፈረሶች በቀን ውስጥ በየቀኑ ከ9 እስከ 10 ግመሎችን ያረዱ ይበሉ ነበር በዚህ ኢኮኖሚ ድሎት ውስጥ ነው 1300 የሚሆን ጦር ይዘው ነበር የዘመቱ ወደ በድር ጦርነቱን አላህ ለመልእክተኛው ድል ሰጠ يوم الفرقان يوم التقى الجمعان مؤمنوቹ በድል ተወጡት በድል ሲወጡ እስረኞች በመርኮ ተያዙ እነዚህን እስረኞች ለማስለቀቅ ሙሉ ለሙሉ ነብዩ ሰለላሁ ዐለይሂ ወሰለም ገንዘብን አልጠየቁ ዕቀትም ቦታ እንዳለው ሊያሳዩና ከቁረይሾች ውስጥ አንድ ቁረይሺ 10 ማንበብና መጻፍ የማይችሉ የመዲና ነዋሪያንን ያስተምራል ነጻ ይለቀቀ ችግረኞች ናቸው አዲስ መንግስትን ያቆሙት ኢኮኖሚ አስፈልጋቸዋል ረሱል ግን ከገንዘብ ዕቀትን አስቀደሙ ሆድን በብር ለወጡ ሆድን በዕቀት ለወጡ ነብዩ ሰለላሁ ዐለይሂ ወሰለም ከኢኮኖሚ ድሎት ከገንዘብ ዕቀትን አስቀደሙ